ትእዛዝ ከመጣ ያው ወረዳውን ደግሞ ሐኪም ቤት ሁሉ ቦታ እየሄደ እየሸጠን 700ም ይወስዳሉ 600 ይወስዳሉ አሉ። በቃ ትእዛዝ በዛሬ በቀን 2050 እንጀራ 60 እንጀራ እንደዚህ ይሸጣል። ቋሚ ደንበኛ ያላችሁ ማለት ነው። መተው የሚወስዱ ማናቸው የሚወስዱት? ጴጥሮስ ሆስፒታል ወስፋን የካቲት አብሎስ ፓውሎስ ሆስፒታል አዳሙ አለ። አንዱ ደግሞ ማን ነው ዶዶላ ነው ምንድን ነው የሚባልባት ወስታል ወይ የግል ምግብ ቤቶች ይወስዳል። በቀን ምን ያህል እንጀራ ትጋግራላችሁ? አሁን ይሄ ቤት ምን ያህል እንጀራ መጋገር ይችላል? በቀን 800 700 ይቻላል። ሲ ማለት ነው 7000 8000 እንጀራ አዎ እንደዚህ መጋገር ይችላል። እኛ እዚህ ድረስ መተን የእናቶቻችንን ድካም ቢሆን ማየት እንፈልጋለን እና እሱን እንጀራ እንዲጋግር ፈልጋለሁ ነው። አስተካክለው ችግር የለህም አሳያቸዋለሁ። ያቃጥላል ትንሽ ሊቀጣም ስላለ ስታሰብ ይቀስ ቀስ ልበል። እሺ ከኔ ነው የሚጀምረው? አዎ እኔ አኛም የሆነ ነገር እና ታዲያ ትጋግራለህ? አዎ እስኪ ልሞክር። በጣም ቆንጆ እሱ ሳያስጋግሩም እንዳይለቁት ማዘ አዎ ይሄ ስወጣ ደግሞ እሱ ይጨምራል። በሁለቱ አንዱ ስላለ እሺ ወይራሪ እንዴት ትላለህ? ስፋ ወልደ አረረረረረ አዲስ ምጣድ ላይ መጋገር በነገራችን ላይ በጣም ነው የሚከብደው አይደል ማዘር? አረ አዲስ አይደለም። አይ ማለቴ ያለመደው ይችላል ማለትሽ? አንደኛ በጣም ቆንጆ ጋገርሽ አሁን ጎበዝ ይልሽ። እሺ ያለመደው ምጣድ ላይ መጋገር ከባድ አይከደንም እንዴ? ይከደናል። አሃ መቆየት አለበት እንጂ እንት ወ እሺ ወጣ አስቀደም ጎበዝ ነች አይደል? አይ ሙያ በቃ አስመስከረሻል እንዴ ታዲያ? አንደኛ እሺ አመሰግናለሁ። አሁን ይከደናል ወዲያው አይከደንም። በቃ ስለዚህ እንጠብቃለን። አዎ እንግዲህ ደስ የሚል ነገር ነው የምር ማለት ነውና ይሄ አንዱ ቴብል ለአንድ ሰው ነው የሚሰጠው? አዎ ይሄ ሶስቱ ላይ አንድ ሰው ነው የሚጋገረው። አንድ ሰው ነው የሚጋገረው በየተራ ማለት ነው። ሲለኩስ ጋፕ ይቀዳል ይሰጣል። አንድ ሰው ጆክ ይሰጣል። አንድ ሰው ደግሞ እንጀራ ጋግሮ አሰብቶ ያወጣል። ይሄው አንድ ሰው ነው። እኔ ያስገረመኝ ነገር ሊጡን የሚቀዳው ሰው ሌላ ሰው ነው። አዎ ሌላ ሰው ነው ጋር ሰው ያስገረመኝ። ለምንድን ነው እንደዚህ የሆነው? በሶስቱ ምጣድ ላይ አንድ ሰው ስለሚጋገር ሌላ ሰው እንትን ይላል። አዎ በሶስቱ ደርሷል መሰለኝ እንጀራ ይጠበቃል። አሳይ የኔ ልጅ ልሞክር ነው። አዎ ሞክረው የኔ ልጅ በጎበዝ። ወንድ ሴት አይልም ሰርተን እንበላለን ሁላችን። ጎበዝ የኔ ልጅ። አረ ናቴ አንደኛ ትክክል። አረ እዚህ ጋር የሆነ ነገር ተስቷል። ችግር የለም በቃ ይሄ እንጀራ የሚበላው ራሱ ነው። ራሱ ነው ይሄን ማንም አይበላው በቃ ይበላል ራሱ። ጎበዝ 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 አድርሰው የኔ ልጅ ጎበዝ ክብሯል። አሳይ የኔ አንተን እያየው አይ እንጀራ አይደል? ቆንጆ እንጀራ በጣም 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 ጎበዝ። አሳየ ነኝ ገለበስኩት። ከታች ጎበዝ የኔ ልጅ። ከዛ እንደዚህ ነገር ይደረጋል። እስኪ ወደ ላይ አውጪ። አዎ አንደኛ ያዙ ነኝ ያቱ ጋር አሳየ ነኝ ልጅ። አሳየ ነኝ ልጅ ነው የሚደረገው። ያሬ ገና ነው ተስማ ሌላው ደግሞ ማዘር እዚህ ልጆች አይቼ ነበርና እዚህ ከእናቶች ጋር ይመጣሉ ልጆች መቆያ ሳላቸው ለልጆች መቆያ አለ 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 ስላለ በቃ አሁን ምሳሳ ስለሆነ እናቶች እንደቸገሩ አለ። ለማይሰማ እኮ ነው የያዘው አይደል? የኔ ይበቃዋል ወይስ ገና ለማይሰማ ነው እንትን ያለው? አይሰማም። አይሰማም ወይስ እንዴ? አዎ ለካ ሰፌዴት አለ። እኔ በምን ይኸው ልዞር ባለልኝ። እሺ አትፍራ አትፍራ አባቴ ጎበስ እሺ አሪፍ ነው አይደል? ትንሽ ቆየሁበት መሰለኝ። እስኪ አንድ ላስስና ለአንተ እንደተጨበጨበ ለማንም አልተጨበጨበ። የ
የሚያምር የሱ ይሄኛው አይኑ ሲያምር እንይዛለን። የኔ ደህና ነው። የታለ ሊጥ? አንድ ልድገማ ልታበላሽ ነው። አይ ናቲ ጎበዝ ነህ በእውነት። እኔ ጥያቄ አለኝ ስጨርስ። አይተሽ አወፈርኳት መሰለኝ። ሄደክ ሄደ መጨረሻ ላይ እንደ የመጀመሪያ ጋጋሪ እንደዚህ አይነት እንጀራ አይጋግርም። ምን ያህል ጊዜ እንደለመድክ ንገረኝ። የተወሰነማ ለምጃለሁ እኮ። ታዲያ ያው ቤት ምናምን የሆነ ነገር ዘር ታስጋግረኝ። ያነቀ ያነቀ ቦታ ላይ እኔ ጋግራለሁ። ከአንተ ጋር ወሬን ሳራ እዚች ጋር አድርጋት። አዎ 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 ወሬን ከአንተ ጋር ሳራ። ወይኔ የሆነ ማፕ ላይ ጋራ እስኪ ወንዳታ ጎበዝ ላፋረክሽ ነው። ወሳስ ጭንጫባ እንዴ የልጅ አጨባጭብላችሁ ወንድ በቃ። አይ በቃኝ አይ በቃኝ ይባቃሻል። እሺ በቃ እዚሁ ልቀር እንዳትይ። በሶስት ይጻናል ብላችሁ ነው የኔ አይበቃውም ማዘር። ተኛ እንጀራ እስቲ የሆነ የኢትዮጵያ የምናምን ካርታ ያየው ነው አረለ ክብ ማረግ ይራሱ ሞነት ጎበዝ ነው። በቃ ሳላደንቅ አላልፍም። ራራ ያው ራፋ እንግዲህ አመሰግናለሁ ስላስከሽኝ። በጣም ደስ ብሎናል መተን ስላየን። በጣም ስራ ጥረታችሁን ልፋታችሁን ሳናደንቅ አናልፍም። እንደዚህ አይነት ነገር ስናይ የመጀመሪያችን ነው እንግዲህ። አዎ በርግጥ እኔ እንጀራ ስጋግር የመጀመሪያ አይደለም፣ ግን እዚህ መጥቶ አዲስ ያለመድ ነው መጣር ላይ በመሞከር ደስ የሚል ነገር አለ። አንተም ጎበዝ ነህ። ጎበዝ ነኝ አይደል? አዎ የምር ጎበዝ ነኝ። የእናቶች እንጀራ ደግሞ እናቶች እናንተ ስታግዙ በጣም ደስ ብሎኛል። እኔ ደግሞ መታቸው እንደዚህ መጠየቃቸው ማገዛቸው በጣም ደስ ብሎኛል። ያው እናቶቻችንም ያሳዩናል እኮ ያው የእኛ ፍላጎት ነው እንጂ ዋናው ስራ የጾታ የለውም። የወንድ የሴት የሚባል ስራ የለም። ሁሉም ስራ ስራ ነው፣ እኩል ስራ ነውና የፍላጎት ጉዳይ ነው። እንግዲህ በሚቀጥለው ደግሞ ስመጣ በደንብ አድርጌ እጋግራለሁ ብዬ አስባለሁ። በጣም እናመሰግናለን። ቆንጆ ነው፣ እናሳያለን፣ አስተምራለን። ጋገራ ስትል እናቶች ጋር አንድ ጎብኘን መጣለን ብላቸው ነው እንቀብላለን። እናመሰግናለን በጣም። ፕሮግራም እንጋብዝና እንግዲህ ደግሞ ወደ ቀጣዩ ነገራችን እናልፋለን። አዎ ተመልካቾቻችን፣ እንግዲህ ያለ ነው በጉለሌ የልማት ማዕከል ላይ ነው ያለ ነው። የእንጀራ ፋብሪካ እንጀራ የሚመረትበት ነው። እንጀራ ፋብሪካ ውስጥ ነው ፋብሪካ ፕሮጀክቱ ላይ ያለ ነው። እኔና ኪዱ ሞክረናል፣ እንጀራዎቻችንን አይታቸዋል። ያው የኔ የተሻለ ነው መሰለኝ። አዎ ያንተ የተሻለ ነው አልከደም። እንግዲህ ሌሎችም የምናያቸው ጉዳዮች ይኖሩናል፣ ወደዛ እንሄዳለን። እስከዛ አንድ ፕሮግራም ተጋበዙልን፣ እንገናኛለን። ተመልካቾቻችን እንግዲህ አሁንም ያለ ነው የእናቶች የእንጀራ ፋብሪካ ውስጥ ነው፣ እንጦጦ አካባቢ የሚገኘው። ቀደም ሲልም ደግሞ እዚህኛ ለመጋገር ሞክረናል። እዚህ ውስጥ እንግዲህ በርካታ እናቶች አሉ፣ ወደ 500 ያህል እንደሚጠጉ ሰምተናል። እናቶች ወጣት ሴቶችም እንዲሁ ማለት ነው። እና ከነዛ መካከል ህይወታቸው የተቀየረላቸው እዚህ እየሰሩ ያሉ ደግሞ አንዲት እህት አግኝተናል። እንተዋወቃትና ደግሞ ያላትን ነገር ታካፍለናለች። ስሜ ደመቀች እባላለሁ። እንጀራ ፋብሪካ ብዙ እናቶች አሉ፣ ከኔም ወጣቶችም አሉ። ከዚህ በፊት ምን ነበር የምትሰሪው አንቺ? ከዚህ በፊት ጫካ ነበር የምለቅመው። እንጨት ማለት ነው? እንጨት። እዚህ እንጦጦ ጫካ ነበር የምንለቅመው። እንጦጦ አሁን እንጀራ መጋገሪያም ተሰጥቶን ያው እየጋገርን ነው። ያው ብዙ እናቶች ጫካ ከኔ ጋር ተሸካሚዎች ነበሩ። ከኔም የኔ እኩያዎችም አሉ፣ ከኔ ትልቆችም አሉ። ግን አሁን እግዚአብሔር ይመስገን አሁን እንጀራ መጋገሪያ ደግሞ እንዳጋጣሚ ይኸው ተከፍቶልን በእንጀራ መጋገሪያ ውስጥ ነኝ ያለሁት እንደምታዩ። እና በጣም ደስ ብሎናል። ደስ ከማለታችን አንጻር ደግሞ ሌሎችም እንደናንተ መጥተው ቢጎበኙም ደስ ይለናል።
እንደገና ደግሞ ብዙዎቹ በቃ ለምን ለኛ እንደዚህ እንደተከፈተው ለኛ እድል እንዳገኙ ሌሎችም ቢያገኙ ብዙ ነገር እናገኛለን የሚለውን እናስባለን። አንዶ በዚህ ፋብሪካ ውስጥ ማማሰናይት በጣም ብዙ እናቶችና ወጣቶች አሉ። ተደራጅተን ነው እየሰራ ነው ያለው። ከዚህ በፊት ግን በተለያዩ ስራዎች ነበር፣ በእንጨት ለቀማ እንዲሁም በተለያዩ ስራዎች ነበር። አሁን ግን ተሰብስበን በስራ ሰዓታችን ገብተን ሰርቪስም አለ። ከሰራን በኋላ ሰርቪስ ከባድ ጊዜ ነበር። ያ ጊዜ ማለት እንጨት ተሸክሜ ልጅን ጭንቅላት ላይ አርጌ የሚሄድበት ጊዜ ነበር። በጣም ደግሞ ካስፈሪው አንጻር አንድች ከኛ ጋር አብራ እኔን አላጋጠመኝም፣ ግን ከኔ ጋር አብራት ያለችን እህትን ያጋጠመው ነገር የሆነ በቃ ከጫካ ውስጥ የወጣ አንድ ጽጉር ልውውጥ ያገነኝን ያገኘችው ጊዜ ነበር። እና እኛ ተሰብስበን እየመጣን እያለ እሷ እንዳጋጣሚ ለብዙ ሙከራዎችን ማረክ ፈልጎ ነበር። ነገር ግን እኛ ተሰብስበን እየሄድን እያለ አገኘኑ ደንግጦ እሷን ገፍትሮ የሄደበት ጊዜ አለ። ብዙ ነገራቶች አሉ። ብዙ በቃ ከመደፈር ውጪ ብዙ ነገራቶች አሉ። ያለው ነገር በጣም ከባድ ነው። እኔ አንድ እንጨት ከወሰርኩ አንድ እንጨት ከአንድ ቀን ከልል እንኳን ልጆች እኔ እንደዚህ አሁን ልጅ ነኝ፣ ግን ከልጅነቴ ልጅ አለኝ እግዚአብሔር ይመስገን፣ የቤተሰብ እናት ነኝ። እና አንድ ሸክም ከወሰርኩ አንቺ ሸክም ቢያንስ 50 ብር 80 ብር በዛ ቢባል በደንብ አድርጌ የተሸከምኩት ራሴ ወገቤ እስከሚጎብጥ የተሸከምኩት 80 ብር የምሸጥበት ጊዜ አለ። 80 ብር ደግሞ ለልጆች ቤት ምንም ነገር ማያደርግበት ጊዜ አለ። ግን እግዚአብሔር ይመስገን አሁን እስካለው ድረስ ያለፈው ነገር ያው አልፈናል። ግን ቅድሚያ የተደረገውን ነገር እያስታወስን እዚህ ደግሞ የደረስን እድል ደስ የሚል ነው። እዚህ ያለው ነገራችሁ እንዴት ነው? እዚህ ከመጣችሁ በኋላ ያ እንግዲህ በጣም ከባድ ጊዜ ነበረ። 50 ብር 80 ብር ቤተሰብን አያስተዳድርም፣ አንድንም ሰው አያበላም እንኳን ቤተሰብን። እና አሁን እዚህ ጋር ስትመጪ ደግሞ ቤተሰብን የምታስተዳድሩበት መንገድ እንዴት ነው? አሁን ቤተሰብን የምናስተዳድርበት መንገድ አሁን በአሁኑ ሰዓት ላይ ገና እኛም እያደገን እንሄዳለን ብለን ነው የምናስበው። ስለ አሁን ብዙ ወጪ አለ። ገቢውንም ወጪውንም የምንለይበት ጊዜ ላይ ነን። ገና መስረት ላይ ስለሆነም ስለ ገቢው ስለ ወጪው አሁን አገባቡን ነው እንጂ ድባቡን ላይ ነን እንጂ በረከቱን ገብተን አልለቀምንም። በረከቱን ስንለቅመው ደግሞ ቤተሰባችን በጥሩ ሁኔታ እንመራለን ብለን እናስባለን። እኛ ስናድግ ደግሞ ለአገሪቷም ለቤተሰባችንም እድገት እንሆናለን ብለን በተስፋ ነው እየሰራን ያለ ነው። እንደው ልጅ አለኝ ብለሻልና ሌሎችም ልጆች እዛ ግቢውን ቀድም እያየው ነበር፣ ህጻናቶች አሉ። አሁን እንደዚህ ከስሰሩ ልጆቹ የሚያርፉበት ቦታ አለ? እንዴት ነው የሚደረገው እዚህ? አዎ ልጆች የሚያርፉበት ቦታ አላቸው፣ ዴኬር አላቸው። ልጆችን የምናገኛቸው እግዚአብሔር ይመስገን በሰላም ነው የምናገኛቸው። ሲጫወቱ የተለያዩ ጨዋታ አይነቶች አሉ እዛ ቤት ውስጥ ለህፃናት የሚሆን ጨዋታ መንገድ እነሱ እንዲጫወቱ እንዳይጎዱ የሚጫወቱበት ምክንያት አላቸው። የሚንከባከቡ ደግሞ እናቶች ከኛ አድርገን ያው ለጊዜው ከኛ አድርገን የመረጥን እናቶች አሉ። ከጊዜ በኋላ ደግሞ የተማሩ ዜጋዎች ገብቶ ልጆቹን የሚያስተምሩበት ሁኔታም አለን። ሀሳባችንም ለእኛም እያሰቡት ያሉት ሁኔታው በጣም ደስ የሚል ነው እና በዛ ተስፋ ነው። እሺ በጣም ደስ ብሎናል። ሁላችሁም እንግዲህ በጣም አስፈሪ ከነበረው የጫካ ህይወት የሸክም ህይወት ተላቃችሁ እንዲህ አይነት ስራ ላይ ተሰማርታችሁ ስላየን በጣም ደስ ብሎናል። የዚህን ስራ ደግሞ ትርፍ አይታችሁበት ተሳክቶላችሁ ወደፊት ለሌሎች እንግዲህ የምትተርፉበት ጊዜ ይመጣል ብለን ተስፋ እናደርጋለን። እናመሰግናለን። አመሰግናለሁ። በጣም ደስ የሚል ነገር ነው ያየ ነው። የዚህ ሁሉ ሴት አይደለም የአንዲት እናት ህይወት ተቀይሮ ማየት ራሱ እንዴት እንደሚያስደስት ሁላችንም የምናውቀው ነገር ነው። ወደ 500 እና ከዛ በላይ የሆኑ እናቶች ደግሞ ህይወታቸው የመቀየር መንገድ ላይ ሆነው ስናያቸው በጣም ደስ ይላል። እንግዲህ እኔ ደስ ብሎኛል እዚህ ስለመጣሁ። እኔ ደግሞ ሌላው የምናየው ትልቅ ተስፋ ነው ለሌሎችም ሴቶችም። አሁን የመጀመሪያ መሰረት ሊሆን ይችላል። እንጀራ እንዳልኩሽ ነው ቅድም፣ በዚህ ደረጃ ሲጋገር አይቻል አቅምና የተለያየ ለሀገር ውስጥ ምርት እየቀረበ ነው። ወደፊት ደግሞ እኛ ልክ ከሌሎች ሀገር
ኢምፖርት እንደምናደርገው እንጀራን ደግሞ ወደ ሌላው አለም ኤክስፖርት እናደርግበት ጊዜ ምሩቀው ነው። አሁን ይደረጋል በነገራችን ላይ በተለያየ አጋጣሚ በድርቆሽም ሆኖ በዲፕ ፍሪዝም ተደርጎ ቤተሰብ ይልካል ወደ ልጆቹ ወደ ዘመድና እንግዲህ እንዳልከው ፋብሪካ ደግሞ በፋብሪካ ደረጃ ኤክስፖርት ሲደረግ የምናይበት ጊዜ ይመጣል። አዎ ትልቅም ጥቅም ሀገራችን ታስገኛለች ብዬ አስባለሁ። በሚገባ ለማንኛውም ገና የቀረን ቦታ አለ። ከዚህ የእንጀራ ፋብሪካው እንወጣና ደግሞ እዚሁ ግቢ ውስጥ ያለ የወተት ልማት እንሄዳለን። እዛ ደግሞ ወንዶች እንዳሉ በሰፊው ተነግሮናል። ምን አይነት ሁኔታ ላይ እንዳሉ ደግሞ ሄደን ምን አይነው የሚሆነው። ብዙ ከብቶች አሉ። አዎ በጣም ላሞች። ወተት ላይ እንዴት ነሽ? በጣም ነው የምወደው የወተት ተዋጽኦ በጠቅላላ። እንዴት ነህ? ሰላም ነው? ደህና ነህ? አምላችሁ አለን። ቅድስት ትባላለሁ። እንዴት ነህ? እስቲ ቤታችሁን አስጎብኛል። ያው እንግዲህ ይህን ይመስላል። እሺ፣ መቼ ነው ይህንን ነገር የጀመራችሁት? ሶስት ወር ሆነን። ሶስት ወር? በጣም ብዙ ናቸው። ብዙ ናቸው። በስንት ላም ነበር የጀመራችሁት? ያው እኛ አደራጅተውን ነው የሰጡን። እስካሁን መውለድ ያለባቸው ያው እየጠበቅናቸው ነው። እስካሁን ምንም የተወለዱ ነገር የለም። ያው ጊዜ ይፈልጋል መሰለኝ አይደለም? በከብት እርባታ ጊዜ ይፈልጋል። የራሳቸው ጊዜ የእርግዝና ጊዜ አላቸው እና የራሱ ፕሮሰስ አለውና ፕሮሰስ አለው። 9 ወር ከአምስት ቀን ነው የሚወልዱት። እንግዲህ 9 ወር እሷን መጠበቅ ማለት እንግዲህ አስበው፣ የተፈጥሮ ጉዳይ ነው፣ ምንም ማድረግ አይቻልም። ወደዚህ ስራ ከመግባታችሁ በፊት ምን አይነት ስራ ነበር የምትሰራው? ይመስለኛል አሁን እዚህ የፕሮጀክት ከመጀመሩ በፊት ተደራጅታችሁ ነው ወደዚህ የገባችሁት አይደለ? ከዛ በፊት ምን አይነት ስራ ነበር የምትሰራው? ከዛስ ወደዚህ ስገቡ የነበረው ነገር ምን ይመስል ነበረ? ከዛ በፊት ያው ስራ ያው አንድ ቀን ይገኛል፣ አንድ ቀን አይገኝም። ያው የቤተሰብ ኃላፊነትም አለ። ስለዚህ ስራ አልንቅም። እኔ ማንኛውንም ስራ ሰራለሁ። ያው ልጆች አባት ነኝ። ያን ይሄን ተመስራቴ በፊት ግን ያው አጥጋቢ ስራ አይደለም። ያው እንደ መንቀሳቀስ ያው እንደ ንግድም እንደ ስራም ደግሞ ምናምን እያልን ነው እንግዲህ ያለ ነው። አሁን ደግሞ የተሻለ ትንሽ ለውጥ ይኖረዋል ብለን ያው በዚህ ተደራጅተናል። መንግስት ካጠገባችን ከሆነ እስከሚወልዱ ተጠበቀ። እስከዛ ያው ሲወልዱ ደግሞ መንግስትን እንለቃለን ማለት ነው። ሶስት ወር እንግዲህ በጣም ትንሽ ጊዜ ነው ገና ከጀመራችሁ። ስለዚህ ያው ትርፍ ደግሞ በአንድ ጊዜ አይገኝም። ትዕግስት ያስፈልጋል፣ ልፋት ያስፈልጋል። እናንተም ደግሞ የተሰጣችሁን ነገር ይዛችሁ ትልቅ ነገር አድርሳችሁ እንደምናያችሁ ተስፋ እናደርጋለን። እዚህ ውስጥ የሚታለባለ የሚታለብ አራት ማህበር አሉ። ጧት ትመጡና እዚህ ከከብቶቹ ጋር ትውላላችሁና ፕሮሰሱ ምን ይመስላል? አሁን ጧት ገብታችሁ ምንድን ነው የምታደርጉት? ታጸዳላችሁ ወይ? ከዛስ እንዴት ነው የሚታለበው? እንደው ያለውን ፕሮሰስ የሙሉ ቀን ፕሮሰስ እንገረ እስኪ። የመጀመሪያ ስራ ከብቶቹን ማጽዳት ነው ማለት ነው። ከዛም በኋላ ወደ መኖ እንገባና ሳር እንሰጣለን ማለት ነው። ስለዚህ ዛሬ ትንሽ ነገር እኛን ሞክር። አዎ ይቻላል። እሺ እሺ። አካፋ አይ ሳ የኛው ምት እሺ፣ ቀለል ያለችው ለያዝ። እሺ እሺ። ባህሪ በጣም የሚያስገርም ምንድን ነው? በቃ አመላቸው የእያንዳንዳቸው አመል የተለያየ ነው። እንዴት የምትዋጋለች? ልክ እንደ ሰው ማለት ነው? አዎ የምትዋጋለች፣ የማትዋጋለች። እንደገናም ደግሞ ያው በአመሏ ሰው ሌላ ሰው ሲመጣና መጋቢዋ ሲመጣ ትለያለች ማለት ነው። ተወቅተ ታውቃለህ አንተ? አዎ ያው እንግዲህ እስከምንላመድ ድረስ ወቅተውኛል። እውነትህን ነው? የከፋ ጉዳት አደረሰብህ? ያቺ ትነና የትኛው? የመጀመሪያዋ እዛ ጫፍ ላይ ያለችው። አዎ በጣም ደግሞ ቀንዷ በጣም ያስፈራ። ቆይ አሳያቸዋለሁ። አሁን ብዙ ጊዜ ላሞች ቡሬ ይባላሉ ምናምን፣ የራሳቸው ስም አላቸው አላቸው። እዚህ ሁሉም ስም አላቸው። አሁን ለጊዜው ቡሬዎችን ቡሬ ነው የምንለው። ያው ጥቁር ከሆነችም ደግሞ መጋል ወይም ቡሬ የተባለው ጥቁርና ነጭ ስለሆኑ ቡራ ቡሬ። ደውለው ስልክ ኧረ ላማችሁ ፈታች የትኛዋ ሲባል የትኛዋ ነች ምናምን ብዬ ካልኩ መለያ ቁጥር አላቸው ማለት ነው። እንትን እዚህ ጋር የታሰረላቸው ቁጥር አለ። በሱ ቁጥር ነው የሚነግሯቸው። ይህን ያህል ቁጥር ፈታለች፣ ይህን ያህል ቁጥር አስቸገረች እያሉ ይላሉ ማለት ነው። መለያ
ወጣሉ ወደ ያታለ ወኔ ቆስላ አንለከሽ አይጻፍሽ ማይዝ አረ ተው ናቲ ገነረ በስማ ምንድነው እኔ አ ጎበዝ አ አ አንደኛ ኢነርጂ ነው ይፈልጋ ወይኔ ግን ሁሉም ሰው ሲነካቸው ምንም አይሉ የማያውቁትም ሰው ቢሆን ጉልበት ግን ይፈልጋል ጉልበት ይፈልጋል አ ግማሽ ሊትር አልበልሻለሁ ነይ ሞክሪ እስኪ አና አልጋባ ፈራችሽዋ ሞክሪ ስማም እግሯ የት ድረስ ይመጣል አረ ምንም አይተም አይነካሽ እሺ ፊቷስ እዛ ፊቷ ማዛ ነው ምን ተረጋግቻለሁ አንነካሽም ቁጭ ብዬ ደሞ ለመነሳት እንድራስ እኮ የጀመርኩት አይደል እንዴ በስማ አምቦል አረ አልችልም አረ አልችልም ሞክሪ አንነካሽ አንነካሽ እንዴት እንደዚህ ነው እሺ ያጆዋ አቃ አይ ለመጠጣት ሲሆን አንደኛ አዎ አንተ ባን